በያው ሰይ ለቀዝምዶ ወደ ሀገራችን ሙህነን መግባት እንፈልጋለን ማለት ነው። እንዴት ሆነ ነው አሁን ወደ ሀገራችን ወደ ጨለማው ወደ ብርሃኑ መተናል? ወደ ጨለማው ተመልሰን ደም መግባት አንችልም። ወደ ብርሃኑ ሀገር መቆየት ነው እኛ የምንፈልገው። ህይወታችንን ለመፈለግ እንፈልጋለን። ህይወታችንን ለመጠባበቅ እንፈልጋለን። እኛ ወደዚህ ሀገር ነው የዚህ ሀገር እኳ የዚህ ሀገር አፈር ይብላን ብለን ወደዚህ መተናልና ከእንግዲህ ወደዚህ አፍታችንን አናዞረውም። በቃ እንሄድም። እዚያ ገጠመሽ እንጂ ከልጆች ተለይቶ የሞተውልሽ ከልጆችም አሩጭ በዳጓው ስር በጎቢውም በምኑም እየተንከባለኩ ልጆችን ማነሳቸውን አድርጌያለሁ። የሞተው ግን የሞተውን ሬሳ ግን ባየሁበት እንዴት ነው የተመለሰ ነው የምገባ? ተኳ ጉድጓድ ቢገባ ማለት ነው ፎጣው ነው የመጣ ሬሳው ምን ሆኖ ይምጣ? በጆሃ ጉድጓድ ዘመዳችን አርቆ እንዴት ነው እኛ አሁን ተመልሰን እዚህ አይደል መግባት የምንችለው? እኛ እዚያ መሄድ አንችልም። ልጆቻችን ተጀርባ ላይ እየተገነጠሉ እየቀሩ ሀብታችን ንብረታችን እየወደመ እንዴት ብለን ነው ወደዚህ ሀገር ምነት ተቀስት ተጩቤ ይኸው የዚህ ሀገር ሙት ይሻለናል እዚህ ሀገር ሙት ነው ያለ። እኔ አንድ ዚጋ መናገር ከኦሮሚያ ክልል ቡኖ በደሌ ዞን ዲዴሳ ወረዳ ነው የመጣሁት። በ1999 ቤተ ክርስቲያን ተቃጥሎ እናቶች በስለት እየታረዱ ማተባቸውም ማተብ ግንበጥስ ሲባል አንድ ልጅ እዚህ ያለው ማተብ ግን ማተቤን ከመንበጥስ አንገቴ ይበጠስ ብሎ በገጀራ ተመቶ በ99 ስጋው የተቆረጠ አሁንም አለ እዚሁ። በወቅቱ በጋዜጣ ሁሉ ታትሞ ተለቆ ነበረ። መንግስት አረጋግተናል ተቀመጡ ተብለን ከተቀመጥን በኋላ አሁን ደግሞ በ2010 የካቲት ላይ የመንግስት አካላት ብናመለክትም እስከ ዞን ድረስ ሂደን አመልክተናል። ለእናንተ መፍትሄ አይሰጣችሁም፣ አማራ ስለሆናችሁ ውጡልን የሚባል ምላሽ ተሰጠን። ተመልሰን እንደተቀመጥ እንዳለ በሌሊት የመከላከያ ኃይልና የቀበሌው አመራር በሙሉ ወርዶ ሀብት ንብረታችንን በመዝረፍ በማቃጠል የቀሩትን ሰዎች ደግሞ አንድ ሁለት ልጆቹ ወደ ሀገራችን ወደ ቤተሰብ ያለንን ንብረት ጭነን እንወጣለን ብሎ በመኪና ሲጭኑ ሀብትና ንብረታችንን ይዛችሁ አትሄዱም በማለት ከመኪና ወርዶ አንገት አንገታቸውን ያረዷቸው እና መጠን በምናመለክትበት ሰዓት ግን በዚህ ሂዱና ተመልሳችሁ ወደዚያ ኑሩ እንባላለን። የሃይማኖትና የኢኮኖሚ ወይም የህሊና ጉዳት ደርሶብናል። እኔ ከዚህ ሀገር የሄድኩኝ አባቴ በልጅነቴ በ6 ዓመቴ ይዞ ያለኩትም በዛው ሀገር ነው። ስኖርም ሊመገነት ወረዳ ጅማ ዞን ያለሁት ከጭፍጨፋው አምልጠን ሀብታችንን ይዘን ስንወጣ የህገ መንግስት አባል ነን ብለው የፌዴራል ልብስ ለብሰው ከአልጋ ቤት አወጥተው ሶስታችን ያለን ገንዘብ ይዘው ዘርፈው ወደ እስር ቤት አስገቡት። በእስር ቤቱም አንተ ይሄ በኮማንድ ፖስት ጊዜ ተዘዋዋሪ ናቸው እያሉ 23 ቀን አስረው ካለምንም ገንዘብ ያለ 5 ሳንቲም ወደ ሀገራችን መለሱ። እዚህ ሀገርም አንድ ማውቀው ዘመድ የለም ማንንም አላውቅ። ግን እዚህ ሀገር መጥቼስ እዛ ሀገር ከምኖር ይልቅ የሰው ሀገር ሰው ከሚናገረኝ የሀገሬ ጅቢ ብላኝ ብዬ ወደ ሀገሬ ተመልሻ። ወደዛ ተመለሱ ህግን የዘረፈን ህግን ያስገደነን እንዴት ሆነን ነው ህግ ቢያግዘን ስንሄዳለን፣ ህግ ሰውን ቢከታተል ስንሄዳለን፣ ህግ ነው ያዘረፈን እንዴት ነው እንሄዳለን? ከሀገራችን እንዴት ነው እንሄዳለን? ይሄ ሀገራችን ነው። ነገር ግን የምናውቀው ሰው አንድም ሰው የለም። ቢሆንም ግን የሰው ሀገር ሰው ከሚናገረን የሀገራችን ጅቢ ብለን በሰው ሀገር እንቅር። ቀን ስራም ሰራን ለምነን በላንም በሀገራችን ብንኖር በጣም ደስ ይለኛል። ወደዛ ሀገር ተመለስ ከመባይል አይዛችሁ ምንም ችግር የለም። በቃ እኔ ስለ ትምህርት 6 ነው የምናገረው። ጥቅምት 17 ቀን የደረሰብኝ አደጋ ለምናገር ነው። እኔ ጥቅምት 17 ቀን የደረሰብኝ አደጋ የብሔር ልዩነት ተፈጥሮ ወረዳ ፖሊስና የወረዳ ልዩ ኃይል ከህብረተሰብ ጋር በመቀላቀል ቤታችንና ንብረታችን ወድሞ እኔ በጦር ዝጋ ተወግቼ ምርጌት ጋር አንድ ጦር ገብቶብኝ ማለት ነው። ምርኩን ደው አልብሰው እኔን ሞተ ብለው ተራምደው የተቀርሳል ብለው ተራምደው ጓደኞችን ሁለቱን እዚያው ፊቴ ላይ ያረዷቸው፣ ሶስተኛውን ደግሞ አላውቀውም እሱን ውሃ ጉድጓድ ከተቱት። እነዚያን አርደው ለምለም ጉበታቸውን አይን እጃጅ ነው እዚህ ተጋድሜ እጃጅ ሆኝ ለምለም ጉበታቸውን አውጠው የበሉት። ስለዚህ ተመልሳቸው ወድዋለን። እንዴት ነው ነው ተሆነ መልሰን የምንደግ እንዴት ሁነን ነው? እንዲያው ሁኔ በተረፍኩበት እንዴት ነው ተመልሰን ማገው ነው?